السلام عليكم ورحمة الله وبركاته. يزاريو يا أربع أنديس كراتشن يا مكرانا يا مفتي ونيتاوش بميلارستيونال. زغانا هلو بتكبر مسافو وإذا تأذن ربكم لإن شكرتم لأزيدنكم لعلو لتعلاقوا الله يقباو يعنك سواترقم يتاچوم بتاما سقنو برغت اچمر الله چوهالو بمالت باستاوك اگزي استاوس مالتيونال. بچنانا اگاري للو الله بستقربونت يميقزو تندل الله مسكرالو. ندوم سيداتشننا نبياتشن محمد عليه الصلاة والسلام يسو باريانا ملك تنياب موناتشو ممسكرالو جيتاتشن هوي يأزنتك مرات ساتشو ببيت سوچاتشو ببالدر وچاتشو اندوم سكالتك ياما بملكامو منقدلة تكتلواتشو ومأمنان يورد الله سبحانه وتعالى بمدر كاسك امتاتشو دمبوش مكاكل عندو يوتن يمكرانا مفتي كچنكتنا تدلا اندوم كازننا دستا حزوريني مكاكل اندتشكرك مارغونو يمنتو بالبيتوش النزيا بولن بتكستوني تاچ كتغستنا كمسغانا مسمري مايوتو تناچو ينن قداي نبياتنا عليه الصلاة والسلام انديك بمالتي غلصالو يمومين نگر يميگرمنو برغت يسو نگر هلو كوف دگ نگر نو يم لمؤمن انجي لليلا لمانم ايهونم دستا بياغات مو يامسكنال مكرا بياغات مو مدغمو يتاقسال يم لسو ملكام نگر نو الله سبحانه وتعالى وبسراوش مكاكل عندو كچنك بوالا مفته كچنكرم بوالا مچوت اندمت مادرغونو سو سبحانه وتعالى اندهلال فإن مع العسر يسرا إن مع العسر يسرا كچنكرم غار مچوت عالا كچنكر غار برغت مچوت عالا الله باس كمتو دنب مسارتا عندنا غر كتبب بوالا يسفال عندي چنكرم هلت مچوتوچن لياشنف كتو عيشلم كچنك بوالا مفته كچنكر بوالا دغمو مچوت يمايقر نگر نو نبياچن عليه الصلاه والسلام اندي خيلالو مفته كچنك بوالا نو كچنكر غارم مچوت الله ينبياتن يوت تاريك يميمرامر سو يزين گداي ترغوم برغت بغلص ليردا يچلال انو نبيو يعقوب ميودواچو ልጆቻቸው ኮ መካከለ እጅግ በጣም የሚወዱት ነብዩ ዩሱፍን ያጣሉ ካመታት በኋላም ሁለተኛ ልጃቸውን ያጣሉ በሁለቱ ልጆች መለየት ምክንያት ለቅሶና ሀዘናቸው በስቶ አይናቸውንም ያጣሉ ይንን ጉዳይ ታላቁ አላህ ወብየደት አይናሁ ምን አልሁዝኒ فهو كظيم በማለት ገልጾታል አይናቸውም ከሀዘን ለቅሶ የተነሳ ነጣ ارسوم بازن يتمولاونا مالاتيونا هونوم منان نواتشونا منم تسفا القررتو الله سبحانه وتعالى بقدس قرآن ينتاريك اندزيب مالاتي قلصوال ترقمو يوانال لجو اتشوي هيدو كيسوفنا كوندموم وري تمرامرو كالله ازنا تسفا تقررتو نو كالله تسفا ከአዶች ህዝቦች እንጂ ተስፋ አይቆርጡም አሉ። ከዚያም ከባድ ችግርና መከራ በኋላ አላህ ዘንድ መፍትሄው ይመጣላቸዋል። አላህ አይኖቻቸውን ሁለቱ ልጆቻቸውን የሚመልስላቸዋል። ይንንም ጉዳይ ታላቁ አላህ ትርጉማ የምትከተለው ወነቻው አንቀጽ አስፍሮት እናገኛለን። አብሳሪውም በመጣ ጊዜ ቀሚሱን በፊቱ ላይ ጣለው ወዲያውም የሚያይ ሆነ። እኔ ከናንተ ከአላህ በኩል የማታውቁትን አውቃለሁ አላልኳችሁ ምን በማለትም ተናገሯቸው አላህ Subhanahu Wa Ta'ala ነብዩ ኢየሱስ አለይሂ ሰላም ከባህር ከሌሊትና ከአሳ ነባሪ ሆድ ጨለማዎችም በማውጣት ችግራቸውን አቃሏል ከመከራ ወደ መፍትሄም አዛውሮላቸዋል ይንንም ጉዳይ ታላቁ አላህ ትርጉማ የምከተለው ሆነቻው አንቀጽ አስፍሮት እናገኛለን ያሳን ባሪውንም ባለቤት ተቆጥቶ በሄደ ጊዜ አስተውስ በርሱ ላይ ፈጽሞ የማንፈርድ መሆኑን ተረጠረ
አሳነ ባሪማጠው በጨለማዎቹ ውስጥ ሆነና አንተ በቀር ሌላ አምላክ የለም ጥራት ይገባ እኔ በርግጥ ከበዳዮቹ ነበርኩኝ በማለትም ተጣራ። አላህ Subhanahu Wa Ta'ala ለነብዩ ዘካርያ እድሜያቸው ከገፋ አጥንታቸው ከሳሳ ስጋቸው ከተዳከመ ራሳቸውም ከሸበተ በኋላ ጸሎታቸውን በመቀበል ልጅ ሰጥቷቸዋል። ይህንም አላህ Subhanahu Wa Ta'ala ትርጉማ የምትከተለው ወነቸው አንቀጽ አስፍሮት እናገኛለን። ጌታዬ ሆይ አንተ ዘንድ መልካም ዘርን ለእኔ ስጠኝ አንተ ጸሎት ሰሚነህና አለ። እርሱም በጸሎት ማድረሻው ክፍል ቆሞ ሲጸልይ መላእክት ሰሙት። ካላ ዘንድ የሆነ ያህያ ጌታዎችና ድንግልም ከደጋጎቹ ነቢያትም የሆነ አበሰረህ በማለትም ጠሩት። የእስልምና ሃይማኖት ግጋቶችን የሚመራመር ሰው አላህ Subhanahu Wa Ta'ala ለጭንቅ መፍትሄ በርካታ በሮችና መክፈቻዎችን ያደረገለት መሆኑን ይገነዘባል። እነሱም መካከል እጅግ በጣም ቀድሚያ የሚሰጣቸው ፈሪሃ አላህነትን አጥብቆ መያዝ፣ በጸሎት ወደ አላህ መጠጋት፣ አላህን ሁን ጊዜ ማስታወስ የሚሉት ናቸው። ይህንን ጉዳይ ታላቁ አላህ ትርጉማ የምትከተለው በሆነቸው አንቀጽ አስፍሮት እናገኛለን። አላህንም የሚፈራ ሰው ለእርሱ መውጫን ያደርግለታል፣ ከማያስበውም በበኩል ሲሳይ ይሰጠዋል። በአላህም ላይ የሚጠጋ ሰው እርሱ በቂው ነው፣ አላህ ፈቃዱን አድራሽ ነው። አላህ ለነገሩ ሁሉ የተወሰነ ጊዜን በእርግጥ አድርጓል። እንዲሁም በሌላ አንቀጽ እንደዚህ ይላል፣ ወይም ችግሩን ለማወሰ በሚወስን ጊዜ የሚበቅል ይቅርታ ጊዜ የሚቀበል መከራንም የሚያስወግድ በምድርም ላይ ምቾትን የሚያደርጋላችሁ ይበልጣልን ወይስ የሚያጋሩት? ከአላህ ጋር ሌላ አምላክ የለም። ጥቂትም አይገሰጹም። ነቢያችን አለይሂ ሰላቱ ወሰላም ጭንቅ በሚያጋጥማቸው ጊዜ በሚከተሉት ቃላት ይጸልዩ እንደነበር ባልደረቦቻቸው አስገንዝበዋል። ላኢላሃ ኢላላሁ አልዓዚሙ አልሐሊም ላኢላሃ ኢላላሁ ረቡል አርሽል አዚም ላኢላሃ ኢላላሁ ረቡስ ሰማዋት ወረቡል አርድ ረቡል አርሽል ከሪም። እንዲሁም እንዲሉ ነበር፣ ሐሳብ ወይም ጭንቀት ወይንም መከራ ከዚያ መመም ያጋጠመው ሰው አላሁ ረቢ ላ ሸሪከ ለህ ካለ እነዚህን ችግሮች ያቃልልለታል። ምስጋና ሁሉ ለተከበረው አላህ ይገባው። የእዝነት ምህረትም ለነቢያትና ለመልክተኞች መደምደሚያ በሆኑት በነቢያችን በባልደረቦቻቸው ላይም ይውረድ። አንድ ሰው በችግርም ሆነ ችግር በሌለበት በበሽታም ሆነ በጤንነት ወቅት ዘወትር አላህን የሚያዋሳ መሆኑ ምንኛን ያስደስታል። ማንኛውም ሰው የሚሰሩት ስራ አላህ ካስተነቀቀን በጤንነትና ችግር በማይቸገረባቸው ጊዜ አላህን ከሚረሱና ለችሮታውም ምስጋና ከማያደርሱ ወገኖች እንዳይሆን ሊጠነቀቅ ይገባል። አላህ Subhanahu Wa Ta'ala ይህን ጉዳይ እንዲትርጉማ በምትከተለው አንቀጽ አስፍሮት እናገኛለን። ሰውንም ጉዳት ባገኘው ጊዜ ጌታውን ወደ እርሱ ተመላሽ ሆኖ ይጠራል። ከዚያም ከእርሱ ዘንድ ጸጋ በሰጠው ጊዜ ያንን ከዚያ በፊት ወደ እርሱ ይጸልይበት የነበረውን መከራ ይረሳል። ከመንገዱ ለማሳሳትም አላህ ጋር ባላንጣዎችን ያጋራል። እንዲሁም በሌላ አንቀጽ እንደዚህ በማለት አስፍሮ እናገኛለን፣ በባህሩም ውስጥ ጉዳት ባገኛችሁ ጊዜ የምትጠሯቸው አምላካት ሁሉ ከእርሱ ከአላህ በስተቀር ይጠፋሉ። ወደ የብስም ባደረሰባችሁ ጊዜ እምነትን ትተዋላችሁ፣ ሰውም በጣም ከሃዲ ነው። እንዲሁም በሌላ አንቀጽ ይህንን ጉዳይ ታላቁ አላህ እንዲህ በማለት ገልጾታል፣ ከየብስና የባህር ጨለማዎች በገለጸና በምስጢርም የምትጠሩት ስትሆኑ እነዚያን ቢያድን በእርግጥ ከአመስጋኞቹ እንሆናለን ቢያድነን ከአመስጋኞቹ እንሆናለን ስትል ወይም ስትሉ
የሚያድናችሁ ማን ነው? እነዚህን አንቀጾች ወይም እነዚህን አንቀጾች የነዚያን መከራና በችግር ጊዜ በጸሎት ወደ አላህ የሚዋደቁትን ከነሱም ጉዳትን ባስወገደላቸውና መከራን ባነሳላቸው ጊዜ ከዚያ በፊት ወደ ነበሩበት አስከፊ ሁኔታ የሚመለሱትን ሰዎች ዘገጽታ ይገልጻሉ። እኛ በአሁን ወቅት ጸሎትን ሁልጊዜ የአላህን ችሮታን በማመስገን መከራና በችግር ወቅትም ትክክለኛውን መንገድ በመከተል በጸጥታና ወይም በትዕግስት መታነጽ እጅግ ያስፈልገናል። እንዲሁም ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ በመከራና በጭንቅ ጊዜ የሚያደርገው ጸሎት ተቀባይነት እንዲያገኝ የሚፈልግ ሰው በችግር ጊዜ ጸሎትን ያብዛ፣ ይቅርታ፣ በደስታ ጊዜ ጸሎትን ያብዛ። አቡ ደርዳ የተሰኙት የነቢያችን ባልደረባ እንዲህ ይላሉ፣ በጸሎትህ ቀን ወይንም በድሎትህ ቀን አላህን አመስግን፣ በችግርህ ቀን አላህ ጸሎትህን ይቀበልልሃልና። ጌታችን ሆይ ተጨነቁትን ሁሉ ጭንቀት አስወግድ፣ ተድላን እና ችሮታን እንድናመሰግን ገዛህ ከኛ ጋር ይሁን። አሚን።